ጥፋት ላይ የተሰማሩ ወገኖች ምታያቸው አዲስ አበባ ፖሊስ ዱላ የያዙ ፖሊሶች አያስቆሟቸውም። በምን እናስቆማቸው? ፋብሪካ የሚያቃጥሉ የተደራጁ ቡድኖችን ዱላ በያዘ ፖሊስ፣ መበርበሪያ ትእዛዝ በሚያወጣ ፖሊስ ልናስቆም አንችል። ስለዚህ በተለመደው የህግ ማስከበር መንገድ ልንፈታው ስለማንችል ለተወሰነ ጊዜ ሰብሰብ ያለ አቅም ኖሮ ለመፍታት የሚያስችል ስራ እንስራ ተብሎ ይሄ አዋጅ የታወጀ። ስለዚህ የጸጥታ ተቋሞቻችን ከፌዴራል እስከ ቀበሌ ድረስ ያሉ ተቋሞቻችን በተማከለ አመራር ስር እንዲሆኑና ለስራ በሚመች መልኩ መሰራት አለበት ተብሎ ያዋጅ ታወጀ። ይህንን በለት በየለቱ የሚገመግም በጠቅላይ ሚኒስትሩ የሚመራ ኮማንድ ፖስት አለ። የጸጥታ ስራ ነው የሚያስተባብረው። ትናንት ፓርላማ ሲያጸድቅ ደግሞ የዚህን ኮማንድ ፖስት እንቅስቃሴ የሚከታተል አላግባብ የሰው መብት ገፎ እንደሆነ፣ ለምሳሌ ቶርቸር ለፋብሪካ የሚያቃጥሉ ሰዎችን ለማስቆም በሚል በአካል ላይ ጉዳት የሚያደርስ ቶርቸር አይፈቀድም። ገደብ ማድረግ ይችላል። የመጽሐፍ የመሰብሰብ ነፃነትን አሜሪካን ይገድባል። ቅድም ምሳሌ ያልተነሳው እሱ ሲያነሳ የክፍለ ሀገሮችን ያነሳ በአውሎ ንፋስ አሜሪካ ከሰፕተምበር 11 2011 ዓ.ም ጀምሮ 2001 ዓ.ም ጀምሮ ላለፉት 15 ዓመታት በአስቸኳይ ጊዜ አዋጅ ስር ነው። ፓትሪዮት አክት ይባላል። ማንኛውም የአሜሪካ መንግስት ተቋም ኤንኤስኤ ይባላል። ኤንኤስኤ ምንም አይነት የፍርድ ቤት ትእዛዝ ሳይፈልግ ስልካችንን መጥለፍ ይችላል። ስልካችንን ማዳመጥ ይችላል። እኔ ትምህርት ቤት እያለሁ የኔ አባቴ ስም ብዙ ጊዜ የተለመደ የአረብ ስም ሪዳ ነው የሚባለው። ሬዳ እኔ ረዳ ግን ሞሮኳዊ ነው ይሉኛል። አሜሪካ ትንሽ የዋ ይበዛል። ፓስፖርት የሚታየው ሰው ሀውዝ ሞሮኮ ይላሉ። ምክንያቱም ሊስት ውስጥ አለ፣ የሚጠረጠሩ ሰዎች ዝርዝር ውስጥ አለ። በሄድክበት በሙሉ ጥያቄ ውስጥ ማንኛውም ሰው ሊያስቆም ይችላል። አሜሪካ በዛ መልኩ ስለማያስቆም ነው ፓትሪዮት አክት ይባላል። ፈረንሳይ ኖቨምበር 13 ጀምሮ የእኛም እንቅስቃሴ ነግሯል። በአጋጣሚ ኖቨምበር 13 ዘፈ የአስቸኳይ ጊዜ አዋጅ ውስጥ ነው ያለ። ያ ማለት በተለመደው የህግ ማስከበር መንገድ ተደራጅተው ጠመንጃ ይዘው ፈንጂ ይዘው ደረታቸው ላይ ቀበቶ እንደ ቀበቶ ተጠቅልለው ያሉ ሰዎችን መንገድ ላይ ቆመጥ የያዘው ፖሊስ አስቆሞ ሊቆጣጠራቸው አይችልም ነው በተለመደው መንገድ ሊደረግ ስለማይችል። ስለዚህ ይህንን ለማስቆም ተብሎ የተሰራ ስራ ነው። ይህንን የሚንቀሳቀስ አካል አለ፣ የሚያደርግ አካል አለ። የሚገድባቸው መብቶች አሉ፣ የማይገድባቸው መብቶች አሉ፣ የማይነካቸው መብቶች አሉ። ስለዚህ ይህን በዝርዝር አስቀምጧል። ይህንን ለመከታተል ደግሞ ፓርላማ አቋቋመው ባላደራ ቦርድ አለ፣ ፓርላማ ያስቀመጠው። ስለዚህ ይህን እያየ አይ አላግባብ ይሄ ማለት ነው። በነገራችን ላይ ግዴታ አዋጅ ከሚያስቀምጠው ግዴታ አንዱ በአስቸኳይ ጊዜ ሁኔታ አፈጻጸም ጋር በተያያዘ ኮማንድ ፖስቱ በቁጥጥር ስር እንዲውሉ ያደረጋቸውን ሰዎች ዝርዝር በየጊዜው ማቅረብ አለበት። ስለዚህ እገሌ ታስሯል በዚህ ምክንያት፣ እገሌ ታስሯል በዚህ ምክንያት፣ እርምጃ እገሌ ላይ ተወስዷል በዚህ ምክንያት የሚሉ በየወሩ የሚቀርብ ዝርዝር ይኖራል። ከዚህ አንጻር ትራንስፓረንት በሆነ መልኩ ስራውን መስራት የሚያስችለው ሁኔታ እንደሆነ ማወቅ ያስፈልጋል። ያ ማለት በህዝብ አገልግሎት ላይ እህቴ እንዳነሳቸው ህዝብ አገልግሎት ላይ ትራንስፖርት የሚያስቆሙ መንገድ ቢዘጉ ሰው የሚያስፈራሩ ስራ ትገባ ያሉ የሚያስፈራሩ ጭምብል እያጠለቁ ጎዝ ትምህርት ቤት አትጉ ሲ አዲስ አበባ ተጀምሮ ይሄን ነገር ማስቆም ስላለብን እንዴት ነው የምንጠቁመው የሚለው ቁጥሮች አሉ። መጠቆም ይቻላል፣ ቁጥሮች አሉ። ለፐብሊክ በታየ አጋጣሚ ሁሉ ጥቆማ ማቅረብ ይቻላል። በዛ መልክ መፍትሄ እርምጃ ይወስዳል። የህዝብ እንቅስቃሴ ላይ ምንም አይነት መስተጓጎል መፈጠር መቻል የለበትም። ሱቆች አሁን ትናንት ወዲያ የሰጠው መግለጫ ከሰማችሁ ባህር ዳርም ጎንደርም ሱቅ ለመዝጋት ጥረት ነበረ፣ እርምጃ ተወስዷል። ትምህርት ቤት ትምህርት ሂደቱን ለማስተጓጎል የተደረገ ጥረት ነበረ፣ እርምጃ ተወስዷል። ስለዚህ የአስቸኳይ ጊዜ አዋጁ አፈጻጸሙ ራሱ ዋና ሂደቱ አስቸኳይ ጊዜ አዋጁ አላስፈላጊ የሚሆንበትን ሁኔታ መፍጠር። አስቸኳይ ጊዜ ሁኔታ አዋጁ ያስፈልገው እንደዚህ አይነት ሁከትና ግርግር በቆፈን በፍርሃት ቆፈን ነው ሰው
እስራኤል ፈታችሁ ትምርት ቤት የሆነ ነገር ይፈጠራል አዲስ አበባ የሆነ ነገር ይፈጠራል እዚህ ቦታ ሌላ ቃጠሎ ነው እሱን ለማስቀረት የሚያስችል ስራ ነው የሚሰራው እንጂ ሌላ ቃጠሎ ነው ፈጠራ ሌላ ስጋት ነው ፈጠራ ሌላ ጭንቀት ሌላ ወጥረት ነው ለመፈጠራ ስለዚህ አንጻር ነው ታይተለ እንግዲህ ለተፈጠረው ችግር የምክር ቤት አባላት የገሌ ምናምን እንደውም ወደ ምክር ቤት አባላት እኮ አይወርድም ኢህአዴግ እኮ ራሴ ነው የሚለው በግልጽ የህዝብ ጥያቄዎችን በወጉ በሰዓቱ መመለስ ባለመቻላችን የተፈጠሩ ችግሮች ናቸው ስለዚህ መመለስ መቻል አለበት እዛ ላይ ብጅታ ይኖራል ጉዳዩን ወደ ገሌ ወደ ገሌ አይደለም አድራሻ ይኖረዋል ማንኛውም ሰው ኃላፊነት መውሰድ ይችላል እኔ ተጠያቂ በመሆንበት ልክ ተጠያቂ ሆናለሁ ሰው ዞሮ ዞሮ የመልካም አስተዳደር ችግሮች ለዚህ አስተዋጽኦ አድርገዋል። ግን ፋብሪካ ማቃጠል ከመልካም አስተዳደር ችግር ጋር የሚያያይዝ ሰው ግን ሊኖር አይገባም። ንጹህ ወንጀል። ስለዚህ ያን ለማስቆም የሚያስችል ስራ ይሰራል። አሁን ይሄ መንግስት በኢኮኖሚ እድገት ሌጅትሜሲ አግኝቷል ብሎ የሚያምን ጠላቶች አሉ። እነዚህ ጠላቶች መንግስት የሚመጣል አይደለም አሁን ፍላጎታቸው። ሰው እሬቻ በዓልም ሲፈልጉ እኮ እነዚህ ሰዎች መንግስት መጣል ቢፈልጉ ኖሮ እሬቻ ምርቃቱ ካለቀ በኋላ ሰልፍ ቀጥል ቢባል የባሰ ጥፋት ይደርስ ነበር። ግን አላማቸው መንግስትን መጣል አይደለም። ትራዲሽናል የሆኑ የስልጣን ምንጭ የሚሏቸው የኦቶሪቲ ምንጭ የሚሏቸው እንደ ገዳ ስርዓት አይነቱን ጭምር አደጋ ላይ በጣም የሚፈልጉት ምክንያቱም ስርዓት እንዲኖር አይፈልግም። ስርዓት የሌለበት ሁኔታ ነው የራስን ጥቅም ማራመድ ይቻላል። ሶ ከዛ አንጻር እነኚህ ችግሮች መታየት መቻላል። የአስቸኳይ ጊዜ አዋጁ የመልካም አስተዳደር ችግሮችን ለመፍታት የሚያስችል ኢንቫይሮመንት ይፈጥራል። የመልካም አስተዳደር ችግር ፈጥራለሁ ብሎ መንግስት ይራቦታል፣ እዚህ ፋብሪካ ይቃጠላል፣ እዚህ ሰዎች ይገደላሉ። በደዛ ሁኔታ ትርጉም ያለው ስራ መስራት አይቻልም። አሁን ባለው ሁኔታ ትርጉም ያለው የህዝብን ጥያቄዎች የመመለስ ስራ ይሰራል። እዚህ ውስጥ ያለን ሮሮ ነው መጠቀም የፈለጉት። እሱን ለማስወገድ የሚያስችል ስራ እድል ይፈጥራል ነው አስቸኳይ ጊዜ ሁኔታ አዋጁ። ይሄ ተጃማው መሄድ አጋጣሚ ተጠቅሞ የመጽሐፍ ነጻነት በሚል አገር ለማፍረስ የሚደረግ እንቅስቃሴ ቢያንስ ለስድስት ወር ገድበነዋል እያለ የመንግስት ቴሌቪዥንን ተጠቅሞ የጥፋት ጥሪ የሚያቀርቡ እኮ ሰዎች አሉ። መቆጣጠር ባለመቻላቸው ምክንያት የመንግስት ጋዜጣ የመንግስት ሰው ይህንን ህዝብን አታነሳሳም። የመልካም አስተዳደር ችግር መፍታት ላይ ሙሉ ትኩረት የማድረግ ስለምፈልግ ግርግር ታቆማለን። መጽሐፍ መሰብሰብ እዚህ ጥያቄዎች እንደዚህ አይነት ነገሮች ነው እየተነሱብን ያሉት። መጽሐፍ አልተከለከለም። መጽሐፍ ማን ከለከለ? በነገራችን ላይ መንግስትን መቃወም የከለከለ የለም። ህዝብን የሚያነሳሳ ጽሁፍ ግን አጽፍም ነው እያለን ቅስቀሳ አታደርግም። ፋብሪካ ቃጥሎ ብሎ በድፍረት የነዚህ የግርግር መሪዎች ከሆኑት አንዱ ፋብሪካ ማቃጠል ተገቢ ነው ኋላ እንመልሰዋለን ከየት እንደመጣ ይተው ጥፋቱ ተገቢ ነው የሚል ቅስቀሳ አታደርግም። ህዝብ አጥፎ የሚል መቀስቀሳ የሚያደርግ ቴሌቪዥን ይባል ያንን መልእክት ይዘህ ማመላለስ አትችልም ነው የተባለ ያለ የሆነ ጊዜ ሰምታችኋል። እገሌ እንኳ አጥፋሉ፣ እገሌ እንኳ አጥፋሉ፣ ፋብሪካ አቃጥሏሉ እየተባባል የጥፋት መልክተኞች መሆን የለበትም ነው የሚል እንጂ የመናገር ነፃነትን የገደበ አይደለም። ስፔሲፊክ የመንቀሳቀስ ነፃነትን የገደበ አይደለም። ሰዓት እላፊ መታወጅ ከሌለበት አይታወጅም። ጎዳናው ጭር ይበልኝ በሚል አይደለም ሰዓት እላፊ ይታወጅ። ትራፊክ መጨናነቅ አሁን ጠዋት አንድ ሰዓት ነው የጀመሩ ጉዞ ኤግዛክትሊ አንድ ሰዓት እዚህ ስደርስ ሶስት ሰዓት በመዛ ሰዓት እላፊ በታወጀና ቶሎ ቢሮ በደረሱ የሚል አይደለም ሰዓት እላፊ ይታወጅ። የህዝብን እንቅስቃሴ የሚጎዳ የህዝብን ሰላም የሚጎዳ ሁኔታ ካለ እሱን ለማስቀረት የሚያስችል ስራ ይሰራል። ይሄ ደግሞ በግልጽ በአዋጅ ነው የሚደረግ። በዛሬ ቀን ከዚህ ቦታ እስከዚህ ቦታ የሰዓት እላፊ ታውጇል ይባላል። ሰው ቅድም ፋብሪካ ገልጾለት ፋብሪካ ጋር ክብሪትና ቤንዚን ይዞ ስራ ሳይኖረው እዛ አካባቢ አይ ፎቶ ለማንሳት ነው የሚል ሰው ድርሻ የለን። ከአስራ ሁለት ሰዓት እስከ አስራ ሁለት ሰዓት ቀን ችግር የለውም ጠባቂ አለ። አይ ቤንዚንና ክብሪት ይዤ ወደ ሆነ ፋብሪካ የመንቀሳቀስ መብት የተገደበ ብሎ ብዬ የሚል ካለ የራሱ ምርጫ ነው። ሰው የህዝብን ጸጥታ የህዝብን ሰላም ማስጠበቅ የሚቻለው ቆመጥ በያዘ ፖሊስ አይደለም። አሁን ባለው ሁኔታ የተደራጁ ቡድኖች ናቸው፣ የውጭ ኃይሎች የሚያግዟቸው ቡድኖች ናቸው። ከዛ አንጻር መታየት ያለበት የህዝቡ ጥያቄ በአግባብ መመለስ የሚያግደን መሆን የለበትም።
ማህበረሰቡ ውስጥ ከበድ አድርጎ ማየቱ ተገቢ ነው። የአስቸኳይ ጊዜ ሁኔታ አዋጅ፣ የአስቸኳይ ጊዜ ሁኔታ አዋጅ፣ ይሄ ለሁሉ ጊዜ ለጠላት የምትመኘው አለ እንኳን ነው። ይህ ማለት ነገ ሰዓት ላይ ሊታወጅ ይችላል ብሎ ማሰብ የራሱ ችግር አለ። ግን ከባሰ ችግር ለመዳን ለተወሰነ ጊዜ የተጣለ ጫና ነው፣ ይህን መቀበል ይቻላል እንጂ አስቸኳይ ጊዜ ሁኔታ አዋጅ አይ ለእስከ ወዲያኛው ይቀጥልልን የሚል ሁኔታ አይደለም እየተወራ ነው። ግን ማካበዱ ፈረንሳይ አስቸኳይ ጊዜ ሁኔታ አዋጅ በቀደም በእንግሊዝኛም ማብራሪያ ያሰብ ትንሽ አስችላቸው ነው። እርግጥ እኛ ከፈረንሳይ የምንሻልበት ብዙ ነገር አለ፣ እውነት ነው። ፈረንሳይ ኖቨምበር ሰፊን አደጋ ሲፈጠር ከሆቴል ሆቴል እኔ ወደ ሆቴል ለመሄድ አደጋው ከደረሰበት አካባቢ አንድ 400 ሜትር አካባቢ ርቀቱ ኢቱ ካስ ፎርኤቨር መንቀሳቀስ አይችልም። አውሮፕላን ጉዞ አስቆሙ፣ ሙሉ ኤርፖርት ሊቆም ሙሉ ባቡር ቆሙ። እኔ በነጋታው ያው ትንሽ ክፍተት በፍጠር በሰዓት ተመለሱ። እንቅስቃሴ የሚባል ነው የሚቆሙ። ፓሪስ ግን ከምጽአት በኋላ ድንገት የደረሳችሁ ነው የሚመስሉ አንድም እንቅስቃሴ ነው። መንግስት ገድቧል እንቅስቃሴ። የፓሪስን ግን እንደ ሁከት የሚቆጥር አይደለም። የአሜሪካ መንግስት መግለጫ ሰዋጣ ይሄ ነው። አሜሪካ መንግስት ራሱ በአስቸኳይ ጊዜ ሁኔታ አዋጅ ውስጥ ነው ያለው። በአስቸኳይ ጊዜ ሁኔታ አዋጅ ለሰላማችን ስል ህገ መንግስቱ የሚፈቅደው መሰረት ያደረግ ነው። እዚህ ላይ ክላሪቲ መፈጠር መቻል አለ። ያ ማለት ግን ለእስከ ወዲያኛው ይቀጥልልን የሚሉ ሰዎች የባሰ ያጣ የሚሉ ሰዎች ናቸው። እኛ የተሻለ ሀገር ነው። ሪፖርት ኮማንድ ፖስቱ ብቻ ነው እዚህ ቦታ ተረጋግቷል፣ እዚህ ቦታ እርምጃ ተወስዷል ብሎ የተማከለ ሪፖርት መስጠት የሚችል። አንዳንድ ክልሎች ድንገት በሞቀታቸው ድግ ያሉ በቃ አሁንማ ሰላም ነው ተረጋግተው ያሉ ያረጋጋው ኮማንድ ፖስቱ ነው። ስለዚህ ተረጋግቷል ማለትም መምት ኮማንድ ፖስቱ ነው። ግንዛቤው ግን ወረዳም ቀበሌም ሁሉም ሰው ሊኖረው ይገባል። ይህን በሚመለከት ምንድን ነው የኮማንድ ፖስቱ ስራ? የአስቸኳይ ጊዜ ሁኔታው በግልጽ የሚያስቀምጣቸው ነገሮች አሁን መበረግግ ነገር አለ። ጠበንጃ ይዞ የአቃቤ ሕጉ የሚናገሩት ጠበንጃ ይዞ ጠበንጃ ነው የተከለከለው ብሎ ጠላት የሚያስወራው ይህ ግርግር ይፈጥረው። ግን ጠበንጃ ከትከሻው ማይወርድ ህዝብ አለ። ከረዩ ሄዳችሁ አይ ጠበንጃ ሊነጠቅ ነው ትሉት አመፀነው ተሰቅሱ። እንደዚህ አይደለም የተባለ የተከለከሉ ቦታዎች አሉ። ሬድ ዞንስ የተባለ ከጎንደር መተማ ያለ መንገድ ላይ በ50 ኪሎ ሜትር ራዲየስ ጠበንጃ ይዛ ትንቀሳቀስ ቤት አታስቀምጥም ያለ ነው። ስለዚህ ይዛ ትንቀሳቀስ ፊንፊኔ ሐዋሳ ኮሪደር ፊንፊኔ ወያ እነዚህ ኮሪደሮች ሬድ ዞን ናቸው። በእነሱ 20-30 ኪሎ ሜትር ዙሪያ ጠበንጃ ይዛ አትንቀሳቀስም፣ እሳት ይዛ አትንቀሳቀስም ነው። በክሊር መሆን መቻላለ የተረጋጋ ሁኔታ ተፈጥሯል አልተፈጠረ ብሎ በየጊዜው ብሪፍ የሚያደርገን የኮሚኒኬሽን መስሪያ ቤት ነው፣ ኮማንድ ፖስቱ። እኛ ኖርማል የዕለት ተዕለት እንቅስቃሴ የሪፐብሊኩን እንቅስቃሴ በሚመለከት ሙሉ መብት ነው። የጸጥታ ሁኔታ ግን ለሚቀጥሉ 6 ወራት በኮማንድ ፖስቱ ስር ነው። ስለዚህ ጸጥታ ጉዳዮች የማብራራትም በዚህ ጉዳይ ላይ ያለውን እንቅስቃሴ የመግለጽም ስራ የተቋሙ ነው፣ የዚህ በህግ የተቋቋመ። ስለዚህ መዋቅሩ በሁሉም ደረጃ ይሄ ግንዛቤ ሊኖረው ይገባል። በቂ አይደለም። አሁን ምን ያክል የቴረር ተፈጥሮ የነበረው ሽብር ደረጃ ምን ያክል ሰው እንዳስበረገገ ነው የሚያሳይ እንጂ ይሄ መንግስት የአስቸኳይ ጊዜ ሁኔታ አዋጁ ለሚቀጥሉት 5 ዓመታት ይቀጥል የሚል እምነት የለውም። ከስድስት ወር በፊት መነሳት ካለበት ይነሳል፣ በግልጽ አዋጁ ያስቀምጣል። ዋናው ህዝባችን ወደ ተረጋጋ ወደ ልማት ስራው ቶሎ መመለስ የሚያስችለው መንግስትም የመልካም አስተዳደር ችግሮችን ሙሉ በሙሉ ለመፍታት የሚያስችል ትኩረት መስጠት በሚያስችለው ደረጃ ሁኔታዎችን ማመቻቸት ነው። ያንን ለማድረግ የሚያስችል ስራ ይሰራል። እኛም ከሁላችን የሚጠበቀውን ኃላፊነት መውጣት መቻል አለብን።